وين ورهم؟ وين وري سيف؟ ماشي بمنا. سلام. وين سر بوشي؟ ما مندري. تزرن. وين مندري؟ تمرو. تناوي. واهي. وين سر بوشي؟ سلام نها. جاتبر. آه. قر ممر. قر خاز. قر متاو. عاقا وهرة. أو. بزن درامت كليلا جزي يتشال أنتن. ما دا برات الجمر ولا تبرو ولا عندنا يوريا. باند عندنا طبعا مست بنوال يمين نجرم تبرو ولا. ليلام دمو يتشال عدیس مدرابره متوال تبلوالی نزی نگروچن دیت ناچو استی آسرت دنیا لمردات فلکی نویم تاونی. آو عتو سیف اندار کم یه تک ایرو عدد عددی سیمت اومده برای چالو بزند رو هم تمرت یه مکانی تو مرتاشن لمسادگ یه تجمع رو درو درو مده برای چالو انجدی اندک کل لاتن یه میاسالگو آسرت دسایی مده برای چالو کن باهون ساعت کل لاتن لینگ های کربلن ود پوتاشیم میبال مادربرا هلا هی پوتاشیم دمو کسی فکر کنم تا کام مادربرا تنش لیت برو یک ربع مادربرا نو اندزیم یوریا دمو مدت آنچ امرو کسی دنبال فیت یکون تال عند سن تا کامی نبرو آهن دمو 80% امرو یه مدت بس خونی تال یا خلون ماتریال استعمال توال لا سعیه نو ودزی کانتم تا کدات ری ودزی کار کوت مالات برای او مات گاگا مستی به آسرا دنگ مسمر میالو رکاتم کاملا نگر یه تلیه نگر عال تبلوال استی سوم برم با به تاثر دنی. آخوند زیگه کارو گفته چالو نسکوچ بیارمو نسون نه دن مالش دن. او نزی من نه چو مسراوچ اند برسه لسه ماساوستی من تکم هچو مسراوچ نه چو یا لمسالی هی بنای هی سیباگونو هی سیباگونمو لمدن نمیتکمن. بعد کلای انتونو مسمر وقت یهال مسمر اندای زن نفتن یه من ناوتاو یه من ناوتا بهت مسمر نو مسمر یه من تکم بهت سیباگونو دیروز هی من نیاو متر نو متر دمو لمندنو میتکم به من بسات هی یاندو مسمر کاندو مسمر یه من ناوتا بهت دیروز نیاو دمو یه گفسو ورساتی میگو بهت لکاتو مالش نو دیروز زیگ من نیاو هی پوتاشیم میتبالو زندرو بعدشو تشرشلو میتا ماره برانو هی پوتاشیم نو مالش نو یه دمو NPS یم بالو نو دیر وین دمو بنان تاترال دیاف برایشو میترود باهم سام تشرشلو میتا NPS خونو میتا NPS نو زیگام نهچو نزی مسراوش دمو نزی ماره براو یمن کلا کلبت پوتاشیم یوریانا دیاف NPS یمن کلا کلبت مالش نو دیلاو دمو نزی چکالوش نهچو نزی چکالوش دمو لمن دنو میتام بات بمل بسات مسمرو بمن ناوت آب بسات نزی مسمر هي مسمرون دايزان في بسيبقى قاتين يمنو تر بسيبقى قاتين منو تر بمارسناه ليلاودمو زيجا منايو كفار وكفر بات مسمر يمن طابت عند مسارة كنا مارسناه ليلاو زيجا منايو يوريانو هم ياو يمادا براشنا ينتنو ليلاودمو زيجا منايو هي H P S راسوس يروسبات يمبارو يمرتزر يمرتزر قبسناه مارسناه زندرو يمتاو بوتاشي يمدا بريا کلیلوچو میلی بدن نگر من دن نوستی تکموم بتسرد دی. واتو سه فترت یکی نویت یکاو هی پوتاشیم میبلاو آدیشم تا اومده برای بعد تگلای مرتن نمرتمان تاچن لمسه دگنو پازیم میتونم عال فونتر فدمو هی پوتاشیم یم میتونم تکرینیا ریگتن دینورانو لگب ساتچن مالشنو بشته قا قامل عال فونتر فدمو هی ندو میبلاو. ندو میبلاه کسر میوه تو ندوچ، بعد هم به وزارت خونه تا ندو یه موتات بکاتی نورال، این اینجای خونال، لندزیون دمو لذت ترات نتراسو، همون لگه به راسو سنگ کرده، بعد هم کفتن یه خونه ترات ینورال مالش نو، بذار یه پوتاشیم به من تکم بسات. یه لود دمو یه پوتاشیم وان نیا و مسیرت یه من تکم بته وان نیا و مکنیت هچین، یه پو به مریت هچین وست یه پوتاشیم میبلاه نترانگر
በምንም ተአምር የለም ማለት ይችላል። በተለይ እንደኛ ወረዳ እንደጉመ ምን የለም ውስጥ ምንም አይነት የፖታሺየም ንጥረ ነገር የለም ማለት ይችላል። ስለዚህ ዋንኛ ፖታሺየም ልንጨምር ያስፈልገን ይሄ ፖታሺየም በውስጡ ስለሌለ በትጠና በሳይንሱ መሰረት ስለዚህ ፖታሺየም ጥረ ስለላልበት ፖታሺየም ደግሞ መጨመር ግድ ስለሆነብን ፖታሺየም ጨምረን ደግሞ እኛ ደግሞ ምርታችን ማሳደግ ለውጥ ማምጣት ለለውጥ እስከምንሰራ ድረስ ያው ፖታሺየም ጨምረን ለውጥ ማምጣት አለብን ምርትና ምርታማነታችንን በዛ በፖታሺየም ማሳደግ አለብን ማለት ነው። ሌላው ደግሞ ይሄ ፖታሺየም አንደኛው ዋንኛው ደግሞ ይሄ የሰጠነው ኤንፒኤስ እና ዩሪያው እና ይሄ እንትኑ ፖታሺየሙ ሶስታቸውም አንድ ላይ ተዋህደው ያው ሰብላችን እንዲመገቡት ይረዳል ማለት ነው ፖታሺየም። እሺ እስቲ ስለ ፖታሺየም በደንብ አስረዳህ የኔ ያለወኩት ነበር ጥሩ ግንዛቤ ፈጥራህልኛል የሱ መጠን የሌሎቹ መጠኑ ብታሳየኝ። ጥሩ ጥያቄ ነው የጠየከኝ አቶ ሰይፈ። ለአንድ ሄክታር ወይ ደግሞ በእናንተ አባባል በአርሶ አደሮች አባባል አራት ማድበሪ ማለት ነው አራት ማድበሪ ሁሉም ቦታ እኩል የሆነ ሁሉም ቦታ እኩል የሆነ የምንጠቀመው የግባታችን የዘራችን መጠን የምንጠቀመው ያው ገብስ 1 ኩንታል ነው የምንጠቀመው ኤንፒኤስ 1 ኩንታል ነው የምንጠቀመው እንዲሁም አዲሱ የመጣ ፖታሺየም የምንጠቀመው 1 ኩንታል ነው የምንጠቀመው። ሌላው ደግሞ ከዘንድሮ ከአምናው ዘንድሮ ለየት ብሎ የመጣው ምንድነው የዩሪያ አጠቃቀማችን ነው። የዩሪያ አጠቃቀማችን እንዴት ነው ለየት ብሎ የመጣው? ሌላ ጊዜ 1 ኩንታል ስንጠቀም ጥምርታው ስንጠቀም የነበረው አሁን ደግሞ 1.5 ሆኖ ነው የመጣው። ይሄ 1.5 ሆኖ የመጣበት ምክንያት የዩሪያ ጥቅም በጣም ውጤታማ ሲሆን በዛች አሁን ደግሞ የምናርሰው መሬታችን ደግሞ የዩሪያ መጠኑ በጣም ስለሚፈልግ እና ደግሞ እኛም ዩሪያ በሰጠነው ልክ ምርታማ እንድንሆን 1.5 ሆኖ የመጣበት አግባብ ነው ያለው ማለት ነው። እነዚህ የሶስቱ ማዳበሪያዎች ደግሞ አጠቃቀማቸው ኤንፒኤስ የምንጠቀመው 100 ኪሎ ግራም ከዘር ነው የምንጠቀመው። የዚህኛው ደግሞ 1/3ኛው የዩሪያችን 1/3ኛው ነው የምንጠቀመው። ይሄ 1/3ኛው ማለት 50 ኪሎ ግራሙ ማለት ነው። 50 ኪሎ ግራሙ አሁን ከዘር ወቅት እንጠቀመዋለን። ቀጥሎ ያለው ደግሞ 50 ኪሎ ግራም የምንጠቀመው ዘሩ በተዘራበት አረሙ አውጥተን በ21ኛው ቀን ነው የምንጠቀመው። ይሄ ስንጠቀም ደግሞ አረሙ የግድ አረሙ ማውጣት አለበት። አረሙ ካልወጣ ደግሞ እዛ ጋር የሰጠነው የሰብላችን ብለን የሰጠነው ሰብሉ ሳይጠቀምበት ቀርቶ የምንጠቀመው ያ አረሙ ስለሆነ አረሙ ሙሉ በሙሉ በ21ኛው ቀን መውጣት አለበት። ቀጥሎ የቀረን 3ኛው 50 ኪሎ ግራም አለ። ያ 3ኛው 50 ኪሎ ግራም ደግሞ የምንጠቀመው መቼ ነው? ከ30 እስከ 40ኛው ቀን ባለ ወቅት ነው የምንጠቀመው። በዛን ሰዓት ደግሞ አበባ የሚያብብበት ጊዜ ይሆናል። በዛን ሰዓት ነው አሁን ይሄ 3ኛው የምንሰጣው ማለት ነው። ሌላው ይሄ ፖታሺየማችን ነው። ፖታሺየምም ስንጠቀም የምንጠቀመው ያው እሱም የተወሰነ ግማሹ ወይም 50 ኪሎ ግራም የምንጠቀመው በዘር ወቅት ነው የምንጠቀመው። የተረፈው 50ኛው ደግሞ ከዩሪያው አቀላቅለው በ21ኛው ቀን ነው የምንሰጠው ማለት ነው። አሁን ጥሩ ብለበኛል እነዚህ ሁሉ ማለት ነው። አሁን ዘርተህ ማሳየት ትችላለህ? በዚህ በማሳው ላይ ጀምር። አዎ አሳይሃለሁ። ይሄ የተዘጋጀው ማሳ እንደምታዩ ነው። ይሄ የተዘጋጀው ማሳ ቁመቱ 10 ነው፣ ጎኑ ደግሞ 20 ሜትር ነው። ስለዚህ አጠቃላይ 200 ካሬ ሜትር ማለት ነው። ስለዚህ ለ200 ካሬ ሜትር የሚያስፈልገው የግብአት መጠን ደግሞ ገብስ 2 ኪሎ ግራም ነው፣ ኤንፒኤስ 2 ኪሎ ግራም ነው፣ ፖታሺየም 2 ኪሎ ግራም ነው፣ ዩሪያ ደግሞ 3 ኪሎ ግራም ነው የሚያስፈልገው። ስለዚህ እንዴት እንደሚዘሩ ደግሞ በተግባር ይሄድን በማሳችን ላይ እናያለን ማለት ነው። ያው እዚህ ጋር አሁን ገመዳችን ይዘን ችካላችን ይዘን ደግሞ መስመር የማውጣት ስራ እንሰራለን። ይሄ ደግሞ መስመር በመናወጣበት ሰዓት ምን ጊዜም እኛ ማየት ያለብን የመሬታችን አቀማመጥ ወይ ደግሞ ተዳፋትነቱ የመሬታችን ተዳፋትነት ማየት አለብን። ምክንያቱም በማይሆን ለምሳሌ ወደ በዳገት አካባቢ ዳገታማ በሆነ ቦታ ላይ ወደታች በመናርሰው ወደ ወንዝ በመናርሰበት ሰዓት በዛን ሰዓት ደግሞ የጎርፍ ይጋለጣል። ስለዚህ የጎርፍ እንዳይጋለጥብን የመሬታችን ተዳፋትነት ወይም ደግሞ ውሃ ልኩ ማየት አለብን ማለት ነው። ና አንዴ መስመር እንዴት እንደሚወጣ ላሳይ። ያው ይሄ መስመሩ ሲዘጋጅ
مسمرو مزجاجت ያለበት مجمرة مسمر سوتا مسمرو لما أوتات إن داس كده مساجين إيه مسألة مثالي كصوت سك أمس كذي يتعرس مسألة سلزي إندي بلا سلسة مسأوس مسمر سن أوتا منهم يمشي غير النجار اللهم بس يدمو مسمر أوت سن أسي يالله مسمر سن أوتا يمجمرة يمارا برا يمارا برا أتجاك ጎፍረን ማለት ነው ከዛ በላይ ደሞ ያለው ገብስ የምንጨምርበት ማዳበራችን አልብሰ ነው ከላይ ደሞ ከ5 እስከ ከ2 እስከ 5 ሴንቲሜትር ባለው ገብስ የምንጨምርበት ነው ማለት ነው ስለዚህ በዚህ መሰረት ነው መስመራችን የምናወጣው ማለት ነው ያው በዚህ ልክ ነው ያያየህ ነው አይደል መስመራችን የሚወጣ መጀመሪያው መስመር ካወጣ ነው በኋላ ሁለተኛው መስመር ለማውጣት እንግዲህ ያው ዘሩ ከመወርቅበት አንደኛው ዘር ያንደኛው መስመር ዘር ከመወርቅበት ያንደኛው ዘር የምንለካው በ30 ሴንቲሜትር ነው ሜትር አውጣ ፕሊስ አው 30 ሴንቲሜትር ማለት ከዚህ ጀምሮ እስከዚህ ያለው 30 ሴንቲሜትር ነው እስከዚህ ያለው ማለት ነው ስለዚህ ወይን ደሞ በእናንተ አጠራር በእናንተ ወይን ስትለኩ አንድ ስንዝር ከግማሽ አካባቢ ይደርስ ነው 30 ሴንቲሜትር የሚለው ይሄ መጀመሪያ ያወጣ ነው መስመራችን ምን ጊዜ የሚሆነው ዘር የምንጥልበት ይሄ ቺካሉ ያለበት መሃል ማለት ነው ከዚህ መሃል ከዚህ ከሴንተሩ ተነስተን ከመሃል ተነስተን ወደዚህ 30 ሴንቲሜትር ነው ምንለካው ይሄ 30 ሴንቲሜትር ስለካ ደሞ እዚህ ጋር መነሻችን ያለው ዘር ይወርቅበት ነው እዚህ ጋር ደሞ መድረሻችን ይኖራል ማለት ነው ይሄ እዚህ ጋር መድረሻችን ሴንተር መሃል የሚሆንበት ዘር የሚወርቅበት ነው ማለት ስለዚህ ቺካልን ቺካላለን ሁለተኛ ቀጥሎ ያለው ቺካላችን ማለት ነው ስለዚህ አሁን ከዚህኛው መሃል ተነስተን እስከዚህኛው ስለካ ሴንተሩ ማለት ነው 30 ሴንቲሜትር ማለት ነው 30 ሴንቲሜትሩ የሚሆነው እዚህ ጋር ይሆናል ማለት ነው ሴንቲሜትራችን የምንወጣበት አሁን እዚህ ጋር መተን ያው 30 ሴንቲሜትር መለከታለን ማለት ነው ስለዚህ 30 ሴንቲሜትራችን እዚህ ጋር ነው ማለት ነው እቺከራችን አጥተን ታርበት ይሄ አንተ ይሄን መስመር ሲወጣ ይሄን አክል ገመስን ወጥር ምናልባት ይሄን እንትን አይከብድም ወይ ምን ነገር ሊኖር ይችላል ምክንያቱም ይሄ ስናወጣ ብዙ ሰው አራት ሰው አምስት ሰው ሲኖር ሊኖረን ይችላል ይሄ ሁሉ ገመድ ያወጣር ነው በአንድ እንዲህ እየቆፈረን መሄድ ስለምንችል ስለዚህ ይሄን በአንድ እየቆፈረን መሄድ እንችላለን ማለት ነው ባለን ሰው ኃይል የሰው የጉልበት መማከን ስለማይኖር እንዳይኖርብን በአንድ ይሄን አክል ገመድ ወጥረን በአንድ እየቆፈረን መሄድ እንችላለን ወይም መስመር ያወጣን መሄድ እንችላለን ማለት ነው እኔ የምልህ ነገር ማለት ነው ይሄ ሁሉን ገመድ ከየት እናመጣለን ወይም ይሄ ሁሉን ገመድ ሳንቀጥል በዝም ብለን መስራት አንችልም ወይ መስራት እንችላለን ግን መስራት ስለም መስራት እንችላለን ምናልባት አንተ የመጀመሪያ ጊዜ ስለሆነ እስከ ትለምድ ድረስ ይሄን ገመድ ያወጣልና በዚህ ልክ ከቆፈርክ መሬት ላይ ባክንብህ እና ደግሞ ቀጥተኛ መስመር ይዘህ መሄድ ትችላለህ ግን በእንትን ደግሞ በእንትን ደግሞ መሄድ ትችላለህ በግምት እየሄድክ ያው ይሄ ሁሉ ለካ ማለት ደግሞ ለአርሶአደሩ በጣም ሰፊ ማሳ ስለሚሆን ይከብዳል በእንት በገመድ ብቻ ሳይሆን በአይንህም እየገመትክ እየሰራህ መሄድ ትችላለህ ማለት ነው ያምጣ ወይ እኔም ልሞክር እስቲ ልቀበል ይቻላል ከዛ ያው እንደዚህ ነው ማለት ነው አዎ በመሃሉ እንዴት ዳርገህ በቁፈር ማለት ነው ገመድ ሳትነካ ገመድ አለ እንደዛ ታላስፈልግ ነገር ስካለ ወደ ውጭ ማረህ ለመሆኑ አሁን ይሄ በእጅ ነው የተጠቀምነው በበሬ ሲሆን እንዴት ነው የምንጠቀመው ጥሩ ጥያቄ ነው የጠየቀ ሰይፍ አሁን በበሬ በመናወጣበት ሰዓት ያለው ድጋሉን ማጥበብ ነው በ30 ሴንቲሜትር እናጠባዋለን አለዛ ደግሞ መንትኑ ደግሞ
ማረሻው ወደ ውስጥ እንዳይገባብን የማሳጠር ስራ እንሰራለን ማለት ነው። እንቤ ብሎ የሚገባ ከሆነ ምናልባት ብረቱ ረጅም ሆኖ ካለ ጫርቅ ወይ ደሞ ከስር ገመድ ነገር እንጠቀልልበታለን ማለት ነው ብረቱ አካባቢ ያለው። ስለዚህ አሁን ገመዱ እናንሳና ገመዱ ስለጨረስን መስመር ማውጣት ስራ ስለጨረስን ወደ ዘር እንሄዳለን ማለት ነው። ገመዱ ያነሳ ጥሩ አሁን እዚህ ጋር የሚያስገባታችን እዚህ ጋር ተዘጋጅቷል። እንግዲህ ቅድም ተነጋግረናል ለኛ ሄ ያዘጋጀሁት ለ200 ካሬ ሜትር ነው ያዘጋጀሁት። ለ200 ካሬ ሜትር ሳዘጋጀው ይሄ ዳ ኤንኤስ 2 ኪሎ ግራም ነው፣ ዩሪያ 3 ኪሎ ግራም ነው፣ ፖታሽን ደግሞ 2 ኪሎ ግራም ነው፣ ዘርም በተመሳሳይ 2 ኪሎ ግራም ነው ማለት ነው ያዘጋጀነው። ስለዚህ አሁን እኔ ማሳየህ ለአንድ መስመሩ አሳያለሁ። ይሄ አንድ መስመሩ ማለት 10 ሜትር ነው ማለት ነው። ስለዚህ ለዚህ ለ10 ሜትሩ የሚያስፈልገን ይሄ ማለት ለኔ ዳፕ ኢንቴስ ይሄ አንድ ጭብጥ 30 ግራም ነው ማለት ነው። 30 ግራም ያስፈልገኛል። ከዚህ ከፖታሽ ከመ እንደዛው አንድ ያስፈልገኛል። በእንትን ደግሞ 45 ይሄ ማለት 30 ነው አይደል? ስለዚህ እዚህኛው ደግሞ ሮ ግማሽ አካባቢ ማለት ነው። ስለዚህ ይሄ ማለት 45 ይሆናል። በተመሳሳይ ዘርም ደግሞ ወስደው እንደዚሁ ለዚያውን ሁላቸውም እኩል ሲሆኑ እንት ነው መጣናቸው ሁላቸውም እኩል ሲሆኑ የሚበልጠው ማን ማለት ነው? ዩሪያ ነው ማለት ነው። አሁን ደግሞ በዘር ወቅት የምንጠቀመው ማለት ነው ዳፕ ሙሉን እንጠቀማለን። ዩሪያ ደግሞ የዚህ አንድ ሶስተኛው እንጠቀማለን ማለት ነው ወደ ኤፍኒ ማለት ነው። ስለዚህ የፖታሽን ደግሞ ግማሹ እንጠቀማለን ማለት ነው። ስለዚህ ይሄን ካደባለቅን በኋላ ወስደን ያው ባዘጋጀነው መስመር ላይ መዝራት ማለት ነው። አሁን ከዘር ወቅት ካደባለቅን ውጪ የሚቀሩን የምሰጣቸው ያው ከዛ በኋላ ገብስ ከበቀለ በኋላ ነው የምሰጠው ነው የሚቀረን ማለት ነው። አዎ በቃ አሁን አዘራሩ አሳያለሁ ማለት ነው። አሁን የመጀመሪያው መስመር እንዘራለን ማለት ነው። ምን ጊዜ መሆን ወደ አዘራሩ በምንወጣበት ሰዓት አዘራሩ ስንዘራ በተናመክ እንዳይሆንብን ያያዛችን ሁኔታ ይወሰናል ማለት ነው። ስንዘራ ወይም አሁን እኔ እንዲህ ብዬ ነው መስራት የምችለው ማለት ነው። ዘራን በኋላ እንግዲህ አሁን የምናለብሰው ከ5 እስከ 6 ሴንቲሜትር ያለው ማዳበሪያ አፈርን ላለብሰዋለን ማለት ነው። እስከ 6 ያለው ማዳበራ አልብሰናል አይደል? ይሄ ደግሞ ከምስ በላይ ያለው እንዘራለን ማለት ነው። ብቻችን ያው ግዜ ማዘራችን ልክ እንደ በማዳበራም እንደይ ነው ያያያዛችን ያዘራሩ ሁኔታችን በጣም ይወስናል ማለት ነው። ስለዚህ አሁን እዚህ ጋር ያለው አፈራችን ሙሉ በሙሉ ማልበስ አለበት። ምክንያቱም አሁን የታረሰው ቦታ ጎደሎ ሆኖ መሆን መተኛት የለበትም። ምክንያቱም ውሃ ሊተኛበት ይችላል። ውሃ ቢተኛበት ሰላት ደግሞ አልበሄድ ነው ማለት ነው። ሁሉም ቦታ ሙሉ ሁሉም ቦታው ሌቭል መሆን መንተን ማለት አለበት ማለት ነው።